ባለሙያውም ማን ነው ይሄ ልጅ ብሎ ወደ እኔ መምጣት የጀመረው ይነጋልና ዳርኝ ነው። ይቻለም ህይወት ፈተና እቶ በኔ ምን ቢጠና ሰውን ለማዝናናት ወይም ለማስተንፈስ የሆነ ነገር ለመስጠት እየሞከርኩ ነው። ያሻግር ምን አለ ራስን ተሸነፍ። እዚህ ጋር የለመድከው ነገር ተራ ነው። ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አየዞርኩ አንገቻለሁ እኔ 3 ቀን አዲስ አበባ ሁሌ አዲስ ነገር ለመስጠር ካለኝ ጉጉት የተነሳ ነው ስራዬ ቶሎ ቶሎ መጨረስ። ያባይ ትልቁ ችሎታው ዓለም አወሳሰብ አጠገብህ ባለች በምታቃስ ነገር ትልቅ ነገር መስጠት ይችላል። እቺ መስለው ነበር እምነት ያስተማረኝ የሰጠውን ሐሳብ እዛው የነገርከው ሰዓት ላይ አትሊስት ጫፉን ይዞ ነው የሚያድረው እንጂ ይህንን አድርግልን ወንዴ ብለን ለምንጠይቀው ፌቨር ሁሉ የራሱ ስራ እስከሚመስል ድረስ ማስተዋል አለው። ዝም ብሎ በስሜት ብቻ የሚነዳ አይደለም። ለስራው ታማኝ ነው፣ የሚሰራው ነው ያውቃል። ኮምፕሊትሊ ካላየሁት ዳይሬክሽን ውጭ ያያል። እዛ ጋር ቀልድ ሲቀልድ ሌላ ልጅ ነው። ስክሪፕቶን ይዞ ደግሞ ሲጽፍ የሆኑ ሰውዬ ያጣለውና ማርኮ ገባ በርጌታ ጨዋታውን በጨረስኩበት ሰዓት አልሳቀም። ሳይስቅ አልፎት ምናምን የሱን ሐሳብ ጨርሶ ነገር ከጨረሰ በኋላ ችግር አለበት ሙዚቃ ወንዴ ምንድን ነው ምናምን ስለው ባክ ሙዚቃ አይደለም ቪዲዮ ወገመኛ እንቅስቅስ ላሊበላ ውዝዋዜውን የሆነ የድሮ ቪዲዮ ምናምን አይቶ ይሄኛው እኮ ነው ቲፒካሉ ማይዋ ገርባ ፋይዋ ሶን ካራክተር ሰጫት ያናበብኳት ነው እና ሳናበባት እንዴት ነው አምሮ ብዬ ስላት ልጅቷ የራሷን መልስ ትታ ወንድዬ ልምዱ እንደዚህ መጥቶ ነው ብላ በሳቅ እዚህ ሀገር ልጅማ አይደለችም ከሸገር ነው እንደመጡት እንጂ አይቻታለሁ። መላው ኢትዮጵያ ሕዝብ እንኳን ለ2013 የገና በዓል በሰላም አደረሳችሁ። የገና ዕለት ልዩ ፕሮግራም የሙዚቃውን ደጀን ሁለገቡን የጥበብ ሰው እናስተዋውቃችኋለን። ሐሙስ በለተገና ከቀኑ 10 ሰዓት ጀምሮ በኢቲቪ ዜና ቻናል ይጠብቁን። መልካም የገና በዓል።